هلو، وي ازيك؟ انديت ناش انت غير ما تقلدنا بادي سوامات. انديت ناش عن بابا لب انا ده من بابا لب اكزامير لا شاكرنا بلاك دمو اكو ده من بابا لب بناو او نسنا نقوان على الرسش نقوان على الرسش. ايه هون قدي انديت ناش يت ناش لمالت يمتان نو يتبك شنو بيه تسفارة قالو او يتبك شنو አሁን አደባባዩን ይያለፈን ነውና በትክክል ቦታው የቱ ጋር ነው? በቃ ከአደባባዩ ተዞሪና ወደ ገደር አለውስቶ መንገድ አለ አይደል? አዎ። እሺ በቀኝ በኩል ልትስተጣጣፍ ያለሽ። ስትጣጣፍ ልደውልልሽ። አዎ ልደውልልኝ። በቃ መጣው። እሺ እንግዲህ የት ናቸው ለማለት ከስቱዲዮ ወተናል። በአንድ ወቅት ላይ በተለያዩ ስራዎቻቸው ከኛ ጋር የነበሩ ውስጣችን የቀሩ በጣም ብዙ ሰዎች አሁን ጠፍተዋል ብለን እናስባቸው ሰዎች ለመፈለግ እንወጣለን የት ናቸው እንላለንና ዛሬም ወደ አንዲት ተወዳጅ አርቲስት ቤት እየሄድን ነው የት ናቸው ለማለት አብራችሁን ሁኑ። እንግዲህ ደርሻለሁ። ሄጂ አቤት። እዚህ ቤት ወይዬ ሄሮትዬ እንዴት ነሽ? ደህና ነሽ? ፈልገን ይኸው መጣን። እንግዲህ ያለሽበት ድረስ ደህና ነሽ ሄሮትዬ? እንዴት ነሽ? እንኳን አደረሰሽ። እንኳን አደረሳችሁ። ጫማዬ ነው ልክ መሰለኝ። እዚህ ጋር ነኝ። እውነት እንዴ? እሺ ልጆቼ አንደኛ ግማሽ ቀነች ከትንቴት መጣ ጋደም ብላለች ከናቲ ጋራ መንታ ቤት ነው ያለች። አንደኛ ዘገር ይለች ማሜካን ያለች። አሃ አቅለሲያ ደግሞ ቃና ላይ ያለች። ሶስት ልጆች ነው ያሉሽ? አዎ በቤት ሰብ ስለነበር ወቅት ያገባሁት። አሃ ልጆኚ ነው የተዳርኩት። በጣም ይስንት ያስች ታክል ተማሪኝ 14 አመት ላይ ምና። አዎ ስለዚህ እኩያ ልጆችሽን አደረሰሽ? አዎ እግዚአብሔር ይመስገን። አሜን። ደስ ይላል በጣም። አሁን ላይ ስታስቢ ደስ ይላል። ያኔ ደስ አይለኝም ነበር። አሁን ላይ ግን እጅግ በጣም ደስ ይለኛል። ጓደኞችሽን አደረሰሽ? እውነት ነው። ልጅ በልጅነት ሲሆን በጣም ከናትሽ ጋር እና ከልጅሽ ጋር አሁን ትኖሪው? አዎ ካሚሊ ጋር ነኝ። እማዬ እንኳን ያው ገዳም ነው የምትኖረው። አሁን ለጊዜው መታ ነው ትንሽ ትግራ አምባስ ነበርና እኔ ጋር ነቻለች። አንድ 6 ወር ሆኗታል። አሁን ጥቅምት አቦ ደርሷል። ዝቋላ አቦ ነው የምትኖረው። ስለተሻላት ትሄዳለች። በተለይ ዘንድሮ ባሉ ሰብሰብ ብለን ያሳለፍነው ማይስ ለነበረች ደስ ይል ነበር። ደስ ይላል። ልጆች ያንቺን ሙያ ተከትሏል እንደ ሄሩትዬ? አዎ ቀሲያ እንት ራሱ ትምህርት ራሱ አብረን እየጨረስነው አሁን ከዚህ ካለር ታብረን ተምረናል እና ቴምስ ዲፕሎማ ተምረናል። በቃ እሷም ስራ ይብላሱ ላይ ነው ያለችው። በተለይ እሷ በጣም ተከተለኝ ያለችው። አሁንም ቃና ይዟት ነው እንጂ አሃ ምን ትሰራለች? ቃና ትርጉም ትሰራለች። እዛ ሁለተኛው ጭራሽ ልትከተላለ ማየት ማትፈልግ። አሚንዬ ግን ያው ትምርቷ እንድትዘነብር ስለምፈልግ አርክቴክቸር መሆን ነው የምትፈልገው። አሃ ታብታባል ታቀልሽ እንዴ? አዎ ትከተላለሽ። አስተውሳለሁ በጣም ስቶሪዎች ፍጥን የምትያስ ነገር አለች። በቃ ምንም ማድረግ አልችልም። ተፈጥሮ ነው እኮ። ተፈጥሮ ነው እና ግን ትፈልጋችሁ እንጂ አልፎ መስራት እንደውም ነው። በጣም ፕራንክ ታደርገኛለች ቤት ውስጥ። ዩቲዩብ ላይ ሳይሆን ቲክቶክ ላይ እንደውም ከአምስት ወራ ጀምሮ ነው አሚን የመስራት ጀመረችው። የአባቴ ፍቅረኛ ሚት ፊልም ሰራ። እዛ ላይ እኔ የሷ አያት ሆኜ አሃ ሰርታለች ከኔ ጋራ። ከዛ ቤተልሔም ላይ ከነሰለም ቦጋለ ጋር ቤተልሔም ላይ አቻይ ላይ ያለች አልፎ ይሰራለች። አዎ ይሰራለች። አሁንም አለ መስራው ደግሞ ተከታታይ ያለኝ እኔ መስራው አፍላ ፍቅር እና እሱ ላይ በቅርቡ ትገባለች። አይ ጥሩ በደንብ ይዛለች እሷ። ያው የመጀመሪያ ፊልም የሰራሁት ፊልም የሚባል ነገር የሰራሁት ህይወት እንደው አዛን ነው። አዎ የአረብ ሀገር እንትፈናቀል ነበር። አዎ ህይወት እንደው አዛን ነው። ስራዎችን ስናስታውስ በፊት
በጣም ብዙ ናቸው በቲያትሩ በተከታታይ የቴሌቪዥን ድራማ በማስተዋቂያ በተለይ ደግሞ ህፃናት እና ወጣቶች ቲያትር የምትሰራቸው ማስተዋቂያ ቲያትሮች በጣም በብዙ ነው እናስተውልሽ አሁን ግን ጠፍተሻል ሄሩት ይያደለ ተፈው ማልሽም ጠፍቻለሁ ማልሽም ግን ደድሮ ብዙ ይላል ሚዲያውን በስተዋል ስራዎችን በስተዋልና ምንም ማለልም ግን ደድሮ አይደለም ያለው በተለያየ ነገሮች ልጠፊት ይችላልሽ ብቅ ደሞ ትያለሽ ደሞ ትጠፊያለሽ እንዲያለ ህይወት ይቀጥላል ዳና ላይ ነበርሽ ዘመን ላይም ነበርሽ በተከታታይ ቴሌቪዥን ድራማ በጣም የሚታወቁ ተወዳጅ ረጅም ክፍል የወሰዱ የቴሌቪዥን ድራማዎች ናቸው ዳና ዘመንም የተቀበረው ዳና ላይ በጣም የሜሮን ጌትነት ህፍ ነበርሽ አስታውሳለሁ ሰላም ነገረኛ ነበርሽ ነገረኛ በጣም እኔ መሄጃ ሰጣችኝ እኔ አንዳንድ ጊዜ ሰውነት እንዴት ነው በቃ እንትኑን ያየውና ምንድነው ሲሚታ የሆነውና አንዳንድ ጊዜ ሳይፈልግ በግድ ይጣላሻል ያቺን ካራክተር በትክክለኛ ህይወት ሻላብስሽና እንደዛ ነጭ ብሎ ብዙ ጊዜ እንደዛ ይፈጠራል እንደገና ደግሞ ከፊልሞቹ ሁሉ ዊንታና ኢቤስን በጣም ይደጋግመዋል ሰውን በጣም ይወርድብኛል እሱ በጣም ስለሚደጋግም ሰውን በጣም ሲያውስ አሁን ደስ ይጠሉኛል በቃ ይሁን በሱ ፊልም እንኳን ጠፋሽ እንደው አንቺ ክፉ ነበርሽ እንደዚህ ልሽ? አዎ እንደልሽ እንደዛ ይሉኛል ብዙዎች ይወዱኛል ከዛ በኋላ ሰርተሻል? አይ ተከታታይ ላይ አልሰራሁም ያው ብዙ አራቁም ግን አልሰራሁኝም አሁን አለኝ የምሰራው ተከታታይ ግን ዩቲዩብ ላይ ነው ዩቲዩብ ላይ አዎ ደሞን ጄሪስ ያለ ስክሪፕት አለ አሁን ደሞ ተከታታይ የምሰራውንም ከነሳሚ ጋር ብሔራዊ ቲያትር ሳሚና ዘዝናው መንግስት ኃይለማርያም አሃ ከነሱ ጋር መንግስት ኃይለማርያም አዎ ከነሱ ጋር አሁን በቅርቡ እንጀምረው ስራ ይኖራል አሃ እንግዲህ እግዚአብሔር እርሜና ጤናውን ይስጠንና እንሰራለን እስኪ ወደ ኋላ ደግሞ እንመለስ የድሮ ስራዎችሽን እናንሳ ተከታታይ ሬዲዮም ላይ አልሽ አይደለ እስኪ ተከታታይ ነበርኩ ሆን ይለው ቪዲዮ ላይ ግን በጣም ነበርኩ ቅዳሜ መዝናኛ ላይ በጣም ነበርኩ ቅዳሜ መዝናኛ ላይ ከነማጋ ማለት ነው ከኢትዮጵያ ውጭ ነው ያለው ተመስገን አፈወርቅ ተመስገን አፈወርቅ ውስጥ ነው ከነሱ ጋር ነበርኝ ረጅም የነ ወይን ሸት አስፋውቃ ማለት ከነኝ ጋር በጣም ሰንሰራ ነበር ከዛ ደግሞ ፋናም ተከታታይ ድራማ ጀማኔ ሰለሞን የጻፈችው ያን ተዘጋጁ ስክሪፕት ነበር እሱ የመስራኛ ጊዜ ነበር በቃ የዛኔ የሬዲዮ ጊዜ ነበር እንዴ ያው በጣም የሬዲዮ ጊዜ የቲቪ ጊዜ ብዙ ሰው የሚያቀኝ እንደም ከመልክ ይልቅ አሁን ጠፍቼባቸው የለ በድምጽሽ አውቁሽ ግለም ጠፋሽ ነው የሚለው ግን በድምጽሽ ስትይ እኔ ድምጽሽን ማስተዋወሩ እንደ ህፃን ልጅ ሆነሽ እንደ ህፃን ልጅ ሆነሽ እንደዚህ ያሳየሽ ምናምን የህፃናት ቲያትሮች ምናምን ማስተዋወቂያዎች አስተዋውሳለሁ የተከታታይ ቴሌቪዥን ድራማ በጣም እስቲ መጀመሪያ አካባቢ ከሰዎች ጋር በደንብ ያስተዋወቀሽ የትኛው ተከታታይ ሲሆን በደንብ ያስተዋወቀኝ እኔን ያኔ ሚዲያ የነበረው ኢትዮጵያ ቴሌቪዥን ሰው መስተዳድር ነበር እና ብዙ ጊዜ ቲያትር ቤት ሰዎች እዛን ሳለ ነበረ እና እዛ ላይ አንድ ተሻለ ሩቅ ያዘጋጁ ፊልም ነበር እና አጭር ነው ያንድ ቀን ነው ሰብል ያሁን በህይወት የለችም ሰብል ተፈራ እና ስለሙስና ነው በጣም ሰው ውስጥ የገባሁት በሱ ነው በቃ በባደሳሌን ዘፈን እየዘፈንኩ አሸንጉል ተቀፌ ምናምን ሰውየው ብር በልቶ እኔ እንዳያቀበት የሚጨናነቀው እኔ ደግሞ እሱን አፍቅሬ ነው መከራዬን የምበላው ጸሐፊ ነኝና ወድጄው መከራዬን እበላ ነበር እና በሱ ነው በጣም ብዙ ሰው ያቀኝ የነበረው ከዛ በኋላ ነው ያው እያለ ወደ ህፃናት እና ወጣቶች ቲያትር ነው ደስ ይላል ህፃናት ብዙ ታሪክ አሳልፊያለሁ አሁን ያውቂ ቲያትር ስትሰሪ ኦዲየንስ እንደሌለ አስበሽ ነው የምትሰሪው በህፃናት ደግሞ ኦዲየንስ እንዳለ አስበሽ ነው የምትሰሪው ማለት ልጆቹን ታሳትፊያቸዋለሽ ህፃናቶቹን ታሳትፊያቸዋለሽ እና አንቺም ወደ እነሱ ጋር ትገቢያለሽ ወደ ህፃናት አይ የሚያጋጥምሽ ፈተና ነው ከባድ ነበር እንዴ አሁን ኩኩ መልኮቴን ስሰራ ምን አጋጥሞኛል መሰለሽ ታኩላ ያሯርጠኛል እና ወደ ኦዲየንስ ጋር ያባለው ልጆች ጋር ይደብቁኛል ነገር አለ አይደል አው ይሰራ ይሽምሳል እና ይደብቁኛል እነሱ ስለሚመስላቸው ይደብቁኛል ልጆቹ እና ከዛስ ደብቀውኝ ከንፌል ሊገነጣጥሏት እንዴ በቃ ይከቡኛል ስራ ነው የሚያደርጉኝ እና የራሴ ፓርት ደርሶ ለይርስ ጉትት እነሱ በቃ የምር ነው ቁጭ በይ ወንበር ለቁልሻ ምናምንና እንድትጃ ይፈልጉን በቃ መነካካት እንደዚህ በጣም የዋውት ናቸው እኛም ራሱ ክሩ ራሱ የህፃናት ቲያትር ክሩ ራሱ እንዴት ሊበለሽ እኔ ለመኝታ ነው ቤቴ የሚሄደው በቃ አብራቹ ነው ብዙ ጊዜ የምታሳልፉት አዎ አብዛኛው ፊልድ ነው ጣለን ጠዋት የህፃናት ቲያትር እንሰራለን አሃ ቲያትር ይዛችሁ ትዞራላችሁ እዛኔ ኖርማሊ ስንሰራ ህፃናት ቲያትር ቀዳሚ እንኖራለን እንሰራው ጠዋት የህፃናት እንሰራለን ከሰዓት ያውቅ ቲያትር እንሰራለን ማነማ ነበሩ ይዛኔ ጓደኞችሽ አብራቹ የምትሰሩት በጓደኝነት ደረጃ አልማዝ ለመነ እጅግ በጣም
الماس لمن اسكاون درس راسو الماس لمن غير يثنات قوي فوتو لاسمطانا استي اسمك يوتي الله فوتوش كذا غا امچلي فوتو ميتكو بتا مودو نغركو ني نو انا المي فلقش اوجات المي الماس لمن راسو ايت اتشنت وي اتشنت ايه مالك يدش ب 90 سنقطرنا ዘጠና ዓመት እንትን በቋሚነት ተቀጠርን ማለት ነው በፊት ፍሪላንስ ነፃ ነበር መንሰራውና ለማስተዋወሻ ብለን ስላሴ ክርስቲያን ገልተ ፎቶግራፍ ተነሳል አልማዝ ለማን ነው ስሚ ፎቶግራፍ አንዴ አው በጣም ፍቅር ናት ትግበት ናት ያለችው ጀርመን ያለችው በነገራችን ላይ እዛም እየሰራች ነው አሃ እዛ ተሰራለች ቲያትር ተሰራለች ዘመኛ ስለምትችል እዛም አልተወችም ካርታ አልወጣች ይኸውልሽ እኔ ቀድም ስልሽ የነበረው በቃ ይሄንን ስዕል ነው በደንብ ማስተዋወሰው አሽ አ ይሄ ማለት ይኸውልሽ ሁለት ወንድማማቾች የሚል ድራማ አንሳለ ነበር እሺ እና እሱ ላይ ትርጉም ነው ወይ አባባ ተስፋዬ በጣም ያምር ፎቶግራፍ አይ የመድረክ ስራ ነበር እሺ እዚህ ግዜ የመድረክ ስራ ይሁን ያ እሳቸውም እንደዛው ነበር እዚህ ጋር ደግሞ ይሄው በቃ ፊትሽ ተሳስሎ የሆነ ጥንቸል ለመምሰል የሞከርሽ እንትነው እንትነው ፎቶግራፍ እስቲ ንገሪኝ ማለት እቺ ሰላማዊ ደስታ ትባላለች ሰላማዊ ደስታ እኔ ቀበሮ ነኝ አንቺ ቀበሮ ነሽ እኔ ቀበሮ እሷ በግ ነች እና በጣም ተንከሲስ ተንኮለኛ አሳዳሚ ቀበሮ ናት ብታይ በቃ ቲያትር ሰርተን ስንወጣ ነው የተነሳነው አጋጣሚ ከባክስቴጅ ከጀርባ ይገራርም ትዝታዎች አነሳውብሽ ንጻናት ወይስ ጋ በጣም የሚያምር ፎቶግራፍ አልማዝ ለመናሃለች ደረጀ ያለ ይሄ ደግሞ ፊልድ ነው ጣለን ብየሻለሁ እና ፊልዶት ስንመጣ ቢሮ ላሉት ዘዛ ላሉት ለቲያትር ቢዞ ላሊዱት ጓደኞቻችን ምናምን ፕሮግራም እናዘጋጃለን ከዛ አብረን ጠጣለን በላለን ምናምን በቃ የፍቅራችን እናሳልፋለን እንደዚህ ነፍሷን ይማሩና ሰብለም ማለች እዚህ ጋር ሰብሊ ይሄ ደግሞ ምን መሰለሽ ከባለ ስልጣኖች ጋር እግር ኳስ ጨዋታ ነበር ነበር ኦኬ እሱ ግዜ ነው ይሄ አዎ እና ድድር አድርገን አሸንፈን ታቤት ቅጥነት ግን እዚህ ጋር ቅጥነት ይሄ ምንድነው ይሄም የጻናት ቲያትር ቤት እንጂ ካል ድራማ ሰርተን ደብረዘይት ነበር ያሳየነው ዘደብረዘይት ውሃ ወንዝ ቀጥ ምናምን ነበር መሰራው 1991 ዓመተ ምህረት እዚህ ጋር ልጆችሽ ናቸው እህትማማቾች ናቸው እዚህ ጋር ራሱ ማለት ነው አዎ ሁን እዚህ ጋር ተመልከችም እንደማከለ እዚህ ጋር ትንሽ የልጅ አንቺ ራስሽ አዎ እናታቸው አልመስልም ታላላቅ ሴቶች ናቸው መስሎት የሚላን በሰነቅለ ሳይሆን ደሰናቸውና ቲያትር ቤት ቲያትር ላይ ይመጣሉና ከዛ ፎቶ ተነሳን አንድ ላይ ማለት ነው በጣም ይገርማል ከማን ጋር ተገናኛለሽ ታዲያ ሁን ማን አሉ እስቲ እዚህ ውስጥ ከነበሩ ወዳጆችሽ አልሚየም ጀርመን ናት አልሚያ ሰላማዊ ደስታ ራስ ቲያትር ነው ያለችው ያው ቲያትር ቤት ስለ እንገናኛለን ደሬንም አልፎ አልፎ አገኛለሁ ለቤት ወልደ ገብርኤል አዎ ለቤት ወልደ ገብርኤል ለም ብሔራዊ ነች በሆነ በስራዎች ያው ስራችንም ያገናኛል በሆነ አጋጣሚ ስብሰባም ሲኖር ምን ትገናኛለች ክርስቲያን ሲዩም የለች እሷ እንግሊዝ ሀገር ላይ ያለች ያው ግን በስልክም እንዘጠፋልና ምን ትገናኛለን ሌላ አስቴር በዳኒ ነች አስቴር በዳኒ አዎ አስቴር በዳኒ ያው አለች ሁሌ በጣም ምን ትገናኘው ግን ካልሚ ጋር ነው ካልሚ ጋልሚ በቃ ጓደኛሽ ናት እንዴ እህቴ እንደውም አንዴ ምን ሰምቻለሁኝ ህፃናትና ወጣቶች ቲያትር ማስተዋቂያ ነው ምን የሆነ ነገር አይንሽ ለተወሰነ ጊዜ ለተወሰነ አለማየት ነገር አጋጥሞሽ ነበር ምንድነው መሰልሽ ሆነው የህፃናት ቲያትር እንሰራለንና ቲያትሩ ህፃናት ቲያትር ማስተዋወቂያና በባት ስፔሰር ሆናል ብዬሽ ይላል እኛ ማስተዋወቂያን እንሰራለን ይለቀቅልናል እና ያኔ ልንሰራ ትሩትር ይያልን ነበር እና ፍቅሩም ይባል ላይት ማናችን አለ እኔ ወደዛ ጋር ጀርባ እቼ ነበር ሂሩት ሂሩት አለ እንድገባለት ነው ብትሻል ዘወርስን ላይቱ አይኔ ስር እንደዚህ ይገባው ከዛ ይሄ የሆነ ውቅት ሲያረገኝ ታውቆኛል በጊዜው ማለት ነው ከዛ ራይኔኒ ቢንድ ቢየቀረው እንደዚህ ጆ ቀረው አይኔ እና ማፍሰስን በማፍሰስ ማፍሰስ ማፍሰስ ጀመረ ያው ዘናት የትሪ ብዙ ጊዜ ብዙ ዋጋ ከፍ ይያለው በመውደቅ ምናምን በማለትና ጓደኞቼ ምንድነው አይ ሩት ደሞ ሆነ አይሽ ተናለ በቃ ነው ደስ አምስራ ምናምን ተባባልንና ያው እያመመሽ ቺለሹ ተሰራለሽ ሰራው ግን ያልቀሳለን እንጠርገዋሉ ምናምን ሰራው ማለት ነው ከዛ ግን በሁለተኛው ቀን ምናምን ያለ ይያለ ይያል ጉም ለበሰና ድርግም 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 ጠፋ በቃ አለይም አለ በጣም ደነገጥኩ በቃ 16 ጾም ነው ሳኔ ውስጥ ነበረ በጣም ከፋኝ ከምንም በላይ ተሰማኝ ነኝ አይኔ ካላየ ስራ ምራቅሽ ነው መስሎሽ ነው በቃ አይኔ ካላየ ስራ አልሰራ ነው በቃ በጣም አዘንኩኝ ከዛ አተምልጭኝ የሚል ፊልም ለሰራ ተነጋግሬ ነበር ከሰይፉ የሚባል ይችላልና
بس انت نوقع ندولنا هيروت اسكيب بيت شيريش لما تانا تلين اتام تلين الفلق ماركوت دي لا من تنوقع رنج ارسن برلات اسمام دي تلين اني ندزان بانز ام سرال دي تلين اباراكوت كم باك عيني تفتوال اللي ماركوت ندزي هنا كالهاك امي نام شلي اما بيتين كامرينو باك عيني تفتوال الكوت كذا لان اقاتا باك اباك اتشاولو زلقانا مات ابيت አንቺ ለኛ መትመክሪን እንደዚህ ጸበል ሄዱ እንደዚህ ባሉ ብለሽ መጥቲን አንቺ እንዴት እንደሰስፋት ቁጫት ብቻ ተቀመጫለሽ ጸበል አትጭም አለኝ ምንድን ነው የተሰማኝ ነው በወቅቱ ያው አንዳንድ ጊዜ ጥርስሽ ቢወልቅ ጥርስ አይበቅልልሽም አርቲፊሻል ነው የምታረጊው እንጂና አሁንም አይኔ ስለጠፋ እግዚአብሔር መፈታተን ባልድን አምላክ ይላስ ላዝና ያስቀይመው ነው እኔም ለምን አላርክልኝ ብለን ነውና ያን ስላልፈለኩኝ ማቆም ነው የፈለኩት ስለዚህ አይ አልሄድም ሰይፍ ይያልኩት ትሄጃ ታለሽ አለኝ እውነት ነው አልሄድም አልኩት አልጠመቀም ደሞ ብዙ ሰዎች ፍሉጽ አበልጂ ሀያት የፈለቀ ብዙ ሄዱ ይዳኑ የክ መከር ነበርና አንቺ ሀያት እንደ እህቴ ድናል ቻንች ነግርሽ ምን አምችልኝ አይ እኔ አልሄድም አልኩ ተጃለሽ ተከራከል ከዛ በቃ ማለት አልሄድም ይደረም ናባባ እሺ ይዳለው በቃ ይዳለ ነገር ምን ይደስልኝ እሺ አኩት ላላል አልሄድም እኮ ግን በቃ እንድገላገለው ፈልጌ ማለት ነው ምንድነው እሱም ስራውን ምን እንደሰራም እኔም ከስራው በላይ ደም እንድንለት ፈልጓል ከዛ ከመገናኛ ትራንስፖርት አገኘን ሄድን አሁን ደሳርከው ከዛ ደሞ እንደገና እንዴት ነው ሳልታጠብ ጸበልም ጋባው ከዛ ሰውሽ ታጥቦበት የሚወርዳለ ወደ ወንዝ የሚገባለ እና እዛ ጋናቶች ተጠመቋቸዋል ከዛ ዛ ነገብ አሁን ጻጤን ጭርሽ መጣለው ዛሬ ግን እዚህ ተጠመቅ ብዬ ያ የሚወርደው ጋ እዛ ጋ እጄ ተጠመቅኩ ማለት ነው ሲተመቅ ቢሆነ ብርት ብርሃን የሚታይሽ ነገር ብርት የሚል ብርሃን አይተሽም ብርት ነገር አለ ከዛ መስም ሰንደሽነት የሆነ እንትንት ያለሽ ትጠራጠር ያለሽ እኔ ያው ደካማ ስለሆንኩ ማለት ነው እንጂ ደካማ ባልሆን የእግዚአብሔር ማዳን ነበር ማመስገን ነበርብኝ ከዛ አይ ቆይ ይሄ ነገር አንደዚያ ደግ እጄን አንድ እና ሁለት ምን ማቀው የለም ነገር ከራስክ ሳውስክ ዝም ብሎ ወክት ይገባል እንደማክሽ እሺ ከዛ እንደዚያ ደግ ሳይበደን ባያለውኝ እንጨፍኝ ሳይበደን ባያለውኝ በመጀመሪያው ቀን አይንሽ በራልሽ በርቷል ሂሩትዬ እንግዲህ በጣም ብዙ ታሪክ አጫወትሽ አሁን ራስ ስትስቂ እቺ ዲፕልሽ አለች አው አለች አሁን ማለች እንደ ድሮ አለች እሺ ጋር አይ አለች እንደ ከፈልሽ ዋጋ እንዳገለገልሽበት አመት እና እንደሰራሹ ብዙ ስራ ስራ የሙያ ከፍሎኛል ብለሽ ታስበልሽ ከባድ ጥያቄ ነው ከባድ ጥያቄ ነው አዎ ማለት ወደዚህ ሙያ ስገባኔ በጣም ለሙያው ኃይለኛ ፍቅር ስለነበረኝ መከፈልን አስቤ ሳይሆን በጣም ጠልቄ መስራትና ለሙያው ዋጋ መከፈልን ያሰብኩት ነው የገባውስ እንጂ መከፈል ጠልቼ አይደለም ግን በዛ እድሜ በዛ ጊዜኛ ስለመከፈል አናቀም የነበረው ጊዜ ያንን አሁን ላይ ካሉት ጋር ኮምፒስ ታረጊ ካለኝ በታክሲ ሄዳለሁ ከሌለኝ በባስ ሄዳለሁ ምንም ችግር የለብኝ በቃ ላይ ነፃ ነኝ እንዴ አንቺ ከኛ ጋር በባስ ትሄጃለሽ ምናምን ሲሉኝ ምንድን ነኝ እኔ ማን ነኝ እኔም እኮ እንደናንተ ሰው ነኝ ላሰ እንዴ አንተ ሰው መኪናሽ ራይድ አከራይተሽ ነው ለብናይ ከዛ በደንብ ከተግባባን ካወራዎች አይ መኪና የለኝም ግን እግዚአብሔር ይመስገን ቤት አለኝ እግዚአብሔር ሳላስበው ሰጥቶኛል ከዛው ጭቅ ቤት አይበልጥም ላቸዋለሁ እንደዛ አርግ ሸውጃ ሳልፋቸዋለሁ ስለ ሀገር ፍቅር ደሞ ትንሽ በጣም እየደከመኝ መጣ እየደከመኝ ስልሽ አሚኒየን ኮልድኩ በኋላ ብዙ ጊዜ ጻናት ሰሰሪ አጎንብሰሽ ነው መሰሪውን እንደሳስቶኝ ልጅም ስትይ ትሩትሩትሩ ማለት አለብሽ ምናምንና ከወለድሽ በኋላ የሆነ የህማም ስሜት እና ሐኪምም ጻፈልኝ የነበረብኝ ኬስ ተናገረ ወገቤን ያመኝ እንደነበር ተናገረልኝ ከዛ ተቀይረ ሀገር ፍቅር ሄድኩኝ በዛን ሰዓት ነፍስ ይማረው ቢኒያም ኃይለስላሴ ይባላል እሱ ነበር ተቀበለኝ ሀገር ፍቅር ያዋቂ ቲያትሮች እየሰራሽ በፍቅር እየሰራዋል አዎ ስላገኘንሽ በጣም ደስ ብሎናል ብዙ ነገር ነው የተጫወት ነው ምን አልባት ቀረምትዩ ነገር ካለ እኔ ትላንት ነበርኩኝ ነገላልኩ ይችላል ግን እሚመጡ ከስር ከስር የሚመጡ ልጆችን ግን ሁላችንም በኔድም ያለንም ከኔድም በላይ ያሉትም እዚህ ሙያ ውስጥ የነበርን ሰዎች በተገኘው አጋጣሚ ማብረታታት አለብን አሁን እየመጡ ያሉት ልጆች በሙያው ማለት ነው ያለንን አቅማችንን አሟጠን ለነሱ ያስተማርናቸው ምን እንደተካከን እንሄዳለን ያ እንዲሆን ይሄን ሁሉ ጊዜ እኔ መኝወት ማለት ነው ከሚወጡ ልጆች ጋር ነው ሰራ አሁን ገና ወደ ስራው እየመጡ ካሉ ልጆች ጋር እንዲያልጉ በጣም ፈልጋለሁ በደንብ የሙያው ፍቅር እንዲኖራቸው ፈልጋለሁና አቅም ያላቸው ሙያ ያላቸው ጉብዝና ያላቸው ተቀበው የተቀመጡ ብዙ ጓደኞች ይስራ ባለሙያዎች ይስራ ባልደረቦች አሉና በዚህ አጋጣሚ እንደዚህ የሚያሰሩ ስራ ፕሮዲስ የሚያደርጉ ዳይሬክተሮች ቢያስታውሷቸው ቅድስት ሲሳይን ትግስት ከበደ ነሰላሞይ ደስታን ትግስት ብዙ አሉ ብጠርቻል ተጠቅሳቸው ነራይል ኤርሚያስና እነዚህ በጣም ኃይለኛ አቅም አላቸው በጣም ጎበዞች ናቸው አበን እኩል ጀመርነናል ግን ስራ ላይ የሉም
سان سرا بس سان تكمل بتنا أني قاردين وش كاني بلين الناس بيسارو بيا سات فاتشو أو سلالة استوس ناتشو الناس سلالة استوس فاتشو آه بيا استوس فاتشو هون استوس فاتشو أي طبعا قطعينه أنتي مراش باديس فيلم نت مجيء فلكا بزو تلفزيون تابع تشالو بزو دراموش بزو فيلموش بروديسي درا قالونا أنتي نم بزو استسات فش ميت فلكا لين بس يعني يكذبير فك أديهون كمان نبلاء نا سلامت إنا قرتشن سلام يهون هزباتشن سلامت إنا يهون لجوتشن بسلام وتيجو من سماشو كفوكفنا قرط كيت فونا دروينا برش توبيا نتا إسوان دستينو سلاموان إذا قرتك أبيع توبيا عندنا سوق هلا هي من نفلي قاتشو من نمني قاتشو من نفلي قاتشو نقرط شولو علو من رقاتشو نمتك قبلنا النام سكنا لنا We'll be right back.